ትንቢተ ዳንኤል ምዕራፍ 8 በመጀመሪያ ከተገለጠልኝ ራእይ በኋላ ንጉሱ ብልጣሶር በነገሰ በ3ኛው ዓመት ለኔ ለዳንኤል ራእይ ተገለጠልኝ። በራእዩም አየሁ። ባየሁትም ጊዜ በኤላም አውራጃ ባለ በሱሳ ግንብ ነበርኩ። በራእዩም አየሁ፣ በኦባል ወንዝም አጠገብ ነበርኩ። አይኔን አንስቼ አየሁ፣ እነሆም ሁለት ቀንዶች የነበሩት አንድ አውራ በግ በወንዙ ፊት ቆሞ ነበር። ሁለቱም ቀንዶች ከፍ ከፍ ይሉ ነበር፣ አንዱ ግን ከሁለተኛው ከፍ ያለ ነበር። ታላቁም ወደኋላ ወጥቶ ነበር። አውራውን በግ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ በቀንዱ ሲጎሽም አየሁ። አራዊትም ሁሉ የቋቋሙት ዘንድ አልቻሉ፣ ከእጁም የሚያድን አልነበረም። እንደ ፈቃዱ አደረገ፣ ራሱንም ታላቅ አደረገ። እኔም ስመለከት እነሆ ከምዕራብ ወገን አንድ አውራ ፍየል በምድር ሁሉ ፊት ላይ ወጣ፣ ምድርንም አልነካም። ለፍየሉም በዓይኖቹ መካከል አንድ ታላቅ ቀንድ ነበረው። ሁለትም ቀንድ ወዳለው በወንዙም ፊት ቆሞ ወዳየሁት አውራ በግ መጣ። በኃይሉም ቁጣ ፈጥኖ ወደ እርሱ ሮጠ። ወደ አውራውም በግ ሲቀርብ አየሁት፣ እርሱም ተመረረበት። አውራውንም በግ መታ፣ ሁለቱንም ቀንዶች ሰበረ። አውራውን በግ ሊቋቋመው ኃይል አልነበረውም፣ እርሱም በምድር ላይ ጥሎ ረገጠው። አውራውንም በግ ከእጁ ያድነው ዘንድ የሚችል አልነበረም። አውራውን ፍየል ራሱን እጅግ ታላቅ አደረገ፣ በበረታም ጊዜ ታላቁ ቀንዱ ተሰበረ። ወደ አራቱም የሰማይ ነፋሳት የሚመለከቱ አራት ቀንዶች ከበታቹ ወጡ፣ ከእነርሱም ከአንደኛው አንድ ታናሽ ቀንድ ወጣ። ወደ ደቡብም ወደ ምስራቅም ወደ መልካሚቱ ምድር እጅግ ከፍ አለ፣ እስከ ሰማይም ሰራዊት ድረስ ከፍ አለ። ከሰራዊትና ከከዋክብት አያሌዎች ወደ ምድር ጣለ፣ ረገጣቸውም። እስከ ሰራዊትም አለቃ ድረስ ራሱን ታላቅ አደረገ። ከእርሱም የተነሳ የዘወትሩ መስዋዕት ተሻረ፣ የመቅደሱም ስፍራ ፈረሰ። ሰራዊቱም ከኃጢአት የተነሳ ከዘወትሩ መስዋዕት ጋር ተሰጠው። እርሱም እውነትን ወደ ምድሩ ጣለ፣ አደረገም፣ ተከናወነ። ከቅዱሳኑ አንዱ ሲናገር ሰማሁ፣ ለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘወትሩ መስዋዕት መቅደሱና ሰራዊቱም የረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ ይሆናል አለው። እርሱም እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል አለኝ። እኔም ዳንኤል ራእዩን ባየው ጊዜ ማስተዋሉን ፈለግኩ። እነሆም የሰው ምስያ በፊቴ ቆሞ ነበር። በኦባልም ወንዝ መካከል ገብርኤል ሆይ ራእዩ ለዚህ ሰው አስታውቁ ብሎ የሚጮኸውን የሰው ድምፅ ሰማሁ። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋሁ። እርሱም ዳሰሰኝ፣ ቀጥ አድርጎም አቆመኝ፣ እንዲህም አለኝ። እነሆ በመቅሰፍቱ መጨረሻ ዘመን የሚሆነውን አስታውቀሃለሁ፣ ይህም ለተወሰነው ለፍጻሜ ዘመን ነውና። ባየኸውም በአውራው በግ ላይ የነበሩ ሁለት ቀንዶች፣ እነሱም የሜዶንና የፋርስ ነገስታት ናቸው። አውራውን ፍየል የግሪክ ንጉሥ ነው። በዓይኖቹ መካከል ያሉት ታላቁ ቀንድ የመጀመሪያው ንጉሥ ነው። እርሱም በተሰበረ ጊዜ በእርሱ ፈንታ አራቱ እንደተነሱ እንዲሁ ከወገኑ አራት መንግስታት ይነሳሉ። ነገር ግን በኃይል አይተካከሉትም። በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ እንቆቅልሽን የሚያስተውል ፊት ተጨካኝ ንጉሥ ይነሳል። ኃይሉም ይበረታል፣ ነገር ግን በራሱ ኃይል አይደለም። በድንቅም ያጠፋል፣ ያደርጋልም፣ ይከናወናልም። ኃያልንና የቅዱሳንን ሕዝብ ያጠፋል። በመታለሉ ተንኮልም በእጁ ይከናወናል፣ በልቡም ይታበያል። ታምነውም የሚኖሩትን ብዙዎቹን ያጠፋል። በአለቆች አለቃ ላይ ይቋቋማል፣ ያለ እጅም ይሰበራል። የተነገረውም የማታውና የጠዋቱ ራእይ እውነተኛ ነው፣ ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋ። እኔም ዳንኤል ተኛው፣ አያሌም ቀን ታመምኩ። ከዚያ በኋላ ተነስቼ የንጉሱን ስራ ሰራ ነበር፣ ስለ ራእዩም እደነቅ ነበር፣ የሚያስተውል ግን አልነበረም።